የኢሬቻ በዓል እስከሚጠናቀቅ ድረስ ነገ መስከረም 25 ከቀኑ 8 ሰዓት ጀምሮ በዓሉ ተከብሮ እስኪጠናቀቅ ድረስ ለተሽከርካሪ ዝግ የሚሆኑ መንገዶችን የአዲስ አበባ ፖሊስ ይፋ አድርጓል። ቅዳሜ መስከረም 26 የኢሬቻ ሆራ ፊንፊኔ በዓል በአዲስ አበባ በልዩ ልዩ ዝግጅቶች ይከበራል። ስለሆነም ከነገ አርብ መስከረም 25 ከቀኑ 8 ሰዓት ጀምሮ በዓሉ እስከሚጠናቀቅ ድረስ ከቦሌ አየር መንገድ በሚሊኒየም አዳራሽ ወደ መስቀል አደባባይና ወሎ ሰፈር የሚወስደው መንገድ ከመገናኛ ወደ መስቀል አደባባይ በ22 ማዞሪያ የሚወስደው መንገድ ከ4 ኪሎ በውጭ ጉዳይ ሚኒስቴር ወደ መስቀል አደባባይ የሚወስደው መንገድ እንደዚሁም በወዳጅነት ፓርክ ከፒያሳ በቸርቸር ጎዳና አድርጎ ወደ መስቀል አደባባይ ቴዎድሮስ አደባባይን ይዞ የሚወስደው መንገድ ከጦር ኃይሎች በልደታ ከፍተኛ ፍርድ ቤት በለጋሃር ወደ መስቀል አደባባይ የሚወስደው መንገድ ከጀሞ በትምባው ሞኖፖል ወደ ሜክሲኮ የሚወስደው እንደዚሁም በአፍሪካ ህብረት አደባባይ ከቄራ ወደ ሜክሲኮ አደባባይ እንደዚሁም በቡልጋሪያ ማዞሪያ የሚወስደው መንገድ ከአዲሱ መንገድ ከቄራ በቂርቆስ ወደ ለጋሃር ታቦት ማደሪያ የሚወስደው መንገድ ከሳሪስ በጎተራ ወደ መስቀል አደባባይ ጎተራ ማሳለጫን ጨምሮ የሚወስደው መንገድ ከቦሌ ወደ ቅዱስ ዑራኤል ቤተክርስቲያንና አትላስ ሆቴል አካባቢ የሚወስደው መንገድ ከአዋሬ ወደ ካሳንቺስ የሚወስደው እንዲሁም በሴቶች አደባባይ ከልደታ በጌጃ ሰፈር በጤና ሚኒስቴር አብነት በፈረሰኛ ፖሊስ አካባቢ የሚወስደው መንገድ ከመርካቶ በጎማ ተራ ወደ አምስተኛ እንደዚሁም በርበሬ በረንዳ የሚወስደው መንገድ ከመርካቶ በራስ ቲያትር አድርጎ ወደ ጎማ ቆጠባ እንደዚሁም በተክለ ሃይማኖት አደባባይ የሚገኙ መንገዶች ነገ ከቀኑ 8 ሰዓት ጀምሮ በዓሉ ተከብሮ እስኪጠናቀቅ ድረስ ለተሽከርካሪ ዝግ ይሆናሉ። በዓሉ በሚከበርበት ዙሪያና በአካባቢው በግራና በቀኝ ለረጅምም ሆነ ለአጭር ጊዜ ተሽከርካሪን አቁሞ መሄድ ፍጹም የተከለከለ መሆኑን የአዲስ አበባ ፖሊስ አስታውቋል።